እነሆ መቆያ በመቆያችን እናቆያችሁ። ሳይንቲስቱ ለምን ሞተ? ሁሉም ነገር የሚተረጎመውና የሚታየው ተመልካቹና ተርጓሚው ካለበትና ከመረዳው አቋያ ነው። እንደ ጥቅሙም ሊሆን ይችላል። እስቲ አሸባሪ ስለሚባል ሰው ወይም ድርጅት አስቡ። አንዱ አሸባሪ የሚለው ለሌላው ነጻውጭ ይሆናል። አንዱ ያሰጋኛል የሚለው የሌላው የክብርና የድገት መገለጫ ይሆናል። እንደ ፕሮፌሰር ሞሃበዲ ፋክሪዛዴ ያሉት የተራቀቁ ሳይንቲስቶች ለሀገራቸው ለኢራን የደህንነትና የድገት ምልክቶች ናቸው። ለእስራኤልና አሜሪካ ግን አሸባሪዎችና የጥፋት መልክተኛ ናቸው። የፕሮፌሰር ፋክሪዛዴ የረቀቀና የጠለቀው ዕውቀት ለኢራን የዓለም የቴክኖሎጂ ሳይንስን ርቀት የሚያጎለብት ነው። ለእስራኤል ግን ዕውቀትን ለህዝብ ልቅት የሚያውል የጥፋት የሞት መልክተኛ ነው። እንዲህ የሆነ ሁሉም ለየራሱ እየተረጎመና የራሱን ምስክርነትና ፍርድ እየሰጠ እስከ መተላለቅ ይደርሳል። ሳይንቲስቱ ፕሮፌሰር ሞሴን ፋክሪዛዴ ማሃባዲ የተመሰከረለት የፊዚክስ ሳይንስ ሊቅ ነበር። በኒውክሌር ቴክኖሎጂ ዕውቀትም ሊቀ ጠበብት እስከ መባል የደረሰ ነው። ዕውቀቱን እና ጉልበቱን ለሀገሩ ለኢራን ለማዋል የቆረጠ፣ ኢራንን ከተቀናቃኞቿ ጋር የሚያስተካክል ክንድ ለመስጠት የሚታገልላት ዜጋዋ ነበር። እድሜ ልካቸውን አይንና ናጫ ከሆነቻት ከእስራኤል ጋር የሚያስተካክላትን የኒውክሌር ኃይል ለመስራት ዕውቀቱን ተጠቀመ። እስራኤል ግን እርሷ የታጠቀችውን ኃይል ያህል ተቀናቃኞቿ እንዲኖራቸው አትፈልግም። ስለዚህ የኢራንን ጠቢቦች እያሳደደች ትገድላለች። ፕሮፌሰር ፋክሪዛዴም በዚህ አይነትና ትርጓሜ የጠላቶቹ ሰለባ ሆኖ ተገደለ። ኢራን ድንቅ ሳይንቲስት ብላ የምታደንቀውን እስራኤል አሸባሪ ብላ ገደለችው። ለመሆኑ ፕሮፌሰር ፋክሪዛዴ ለምን በማንና እንዴት ተገደለ? የኒውክሌር ሳይንቲስቱ ፕሮፌሰር ሞሃበዲ ፋክሪዛዴ አርብ ጥቅምት 18 ቀን 2013 ዓ.ም ተመረተ። ከቴህራን 7 ኪሎ ሜትር ወደምትርቀው ወደ አብሳርድ ከተማ ለመሄድ መንገድ ጀመረ። ሚስቱን ካጠገቡ አስቀምጦ ጥይት የማይበሳውን መኪናውን የሚያሽከረክረው ራሱ ነበር። ዘመናዊ መሳሪያ የታጠቁ 11 ጠባቂዎች በመኪና ሆነው ከፊትና ከኋላ አጅበውታል። አብሰርድ የኢራን ምሁራንና ሹማምንት የሳምንት የረፍት ቀናቸውን የሚያሳልፉባቸው ቪላዎች የተገነቡበት አካባቢ ነው። ፋክሪዛዴም እዚያው የረፍት ማሳለፊያ ቪላ አለው። በዚህም መንገድ በተደጋጋሚ ይጓዝ እንደነበረ ተከታታዮቹ ሳይውቁት አልቀሩ። የጠባቂዎቹ ኃላፊ በዚያው ሰሞን አጠራጣሪ የጸጥታ ጥቆማዎች ስለደረሱ የዚያለት ጉዞውን እንዲተው ነግሮት ነበር። ፕሮፌሰር ፋክሪዛዴ ግን የማይቀርበት ስብሰባ አለኝ፣ ከዚያም ለተማሪዎች የማደርገው ንግግር አለኝና በፍጹም አልቀርም ብሎ ሞገደ። ስራዎቹንም ከፈጸመ በኋላ አመሻሽ ላይ ወደ ቴህራን እንደሚመለስ ተናገረ። በኮቪድ ክልከላ ምክንያት የትራፊክ መጨናነቅ የሚበዛበት ወደ አብሰርድ የሚወስደው የመኪና መንገድ ጭር ብሏል። ጭርታው ለገዳዮቹ በሩቅ ለማየትና ነጥሎ ለማጥቃት ጥሩ አጋጣሚ ሆኖላቸዋል። አንደኛው ያጃቢዎች መኪና ሳይንቲስቱ የሚደርስበትን ቦታ ጥበቃ ለማጠናከር ቀድሞ ሄደ። ያን ጊዜ የፋክሪዛዴ መኪና ከኋላው ተገን ያጣ ሆነ። 40 ኪሎ ሜትር እንደነዱ ኒሳንቲና አካባቢ ሲደርሱ መኪናው የተመታች የሚመስል ድምጽ ሰማና ፕሮፌሰሩ የመኪናውን ፍጥነት ቀንሶ ቆመ። በሩን ከፍቶ ከመኪናው ሲወርድ በሶስት ጥይቶች አከርካሪው ላይ ተመታ።
የጠበቀ ኃላፊው ተኩሱን እንደሰማ ጋሻ ለመሆን በፕሮፌሰሩ ላይ ተወርውሮ ነበር። ግን እርሱ ከመድረሱ በፊት በመመታቱ ሊያተርፈው አልቻለም። እንዲያውም ራሱን በጥይት ተመታ። ከ13 ጥይቶች ተኩስ በኋላ ሁሉም ነገር በ3 ደቂቃ ውስጥ ተጠናቀቀ። ከመንገድ ዳር የቆመው ኒሳን ፒካፕ መኪናም ፈነዳ። ገዳዮች የተባሉትም ፕሮፌሰር ፋክሬዜድህን የመሰለ ከፍተኛ ጥበቃ የሚደረግለትን ሳይንቲስት ገድለው አንድኛቸውም ሳይያዙ ቀሩ። ሳይንቲስት ፋክሬዜድክ ራሱን ባያውቅም ሰው ሲደርስለት ነፍሱ አልወጣችም ነበር። በተቻለ ፍጥነት በሄሊኮፕተር ተነስቶ ወደ ሆስፒታል ተወሰደ። ግን ሊተርፍ አልቻለም። የኒውክለር ሳይንቲስቱ፣ የአቶሚክ ፊዚክስ መምህሩ፣ የኢራን የኒውክለር ኃይል ዋናው ሰው ፕሮፌሰር ሞሴ ፋክሬዜድህ በስልሳ ሁለት ዓመቱ አረፈ። ግን አሟሟቱ ሰቅዘው የሚይዙ የኢራንን የደህንነት ተቋሞች የሚፈትኑ ጥያቄዎች ቀሰቀሱ። እንዴት ተገደለ? ማን ገደለው? የደህንነት ክፍሉስ እንዴት አልደረሰበትም? የሚሉ ፈታኝ ጥያቄዎች ተነሱ። ስለ ፕሮፌሰር ፋክሪዛዴ ከአገዳደል ያልጠራ መግለጫ ሲሰጥ ቆይቷል። እያደር እየጠራና በምርመራ እየተረጋገጠ የታወቀው አብዛኛዎቹም የተስማሙበት በሳተላይትና በሩቅ መቆጣጠሪያ ባለው አውቶማቲክ ጠመንጃ መገደሉን ነው። ይህን መግለጫ የኢራን ከፍተኛ ባለስልጣኖች ቀደም ብለው ሲናገሩ የጸጥታ መስሪያ ቤታቸውን ድክመት ለመሸፈን ብለው ነው እንጂ የተገደለውስ 12 በሚሆኑ ሸማቂዎች ነው እያሉ ያልተቀበሏቸው ብዙ ነበሩ። በኋላ ግን ከእስራኤል የወጡ መግለጫዎች አረጋግጠውታል። ግድያው እንደተፈጸመ ይነገር የነበረው የፋክሪዛዴ የዕለት ፕሮግራምን የሚያውቁ የእስራኤል ናቸው ተብለው የተጠረጠሩ ሰላዮች አሸምቀው ጠበቁት። ገዳዮቹ ከቦታው የደረሱት በተሽከርካሪና በሞተር ብስክሌት ተጓጉዘው ነው። ፕሮፌሰሩ በሁለት መኪና ከታጨቁ አጃቢዎቹ ጋር ከቦታው ሲደርስ ተኩስ እንደተከፈተበት፣ በተኩስ ልውውጡም ከአጃቢዎቹ ጥቂቶቹ እንደተገደሉ፣ ሁለቱ ሸማቂዎችም እንደተመቱ ነበር ሲነገር የቆየው። ለዚህ አስተያየት እንደ ማረጋገጫ ሆኖ የተጠቀሰው የፕሮፌሰሩ ልጅ በሰጠው መግለጫ አካባቢው በተኩስ ቀውጢ ሆኖ ነበር፣ እናቴም እዛው ነበረች በማለቱ ነው። ከኢራን የእስላማዊ አብዮት ምክር ቤትም ሆነ ከደህንነት መስሪያ ቤቱ የወጣው መግለጫ ግን በሸማቂዎች ተገደለ ከተባለው የተለየ ነበር። ኒውዮርክ ታይምስና ጁዊሽ ክሮኒክል የተሰኙት ህትመቶች ከኢራን ከእስራኤልና ከአሜሪካን የስለላ መረብ አባላት ጠይቀው የጻፉትን የኢራን የመረጃና የደህንነት መስሪያ ቤት መግለጫ የሚደግፉ ሆነው ተገኝተዋል። በኢራን እስላማዊ ከፍተኛ ምክር ቤት ቁጥጥር ስር ያለው ፋርስ ኒውስም የፕሮፌሰሩን አገዳደል በሸማቂዎች ጥይት ነው መባሉን አስተባብሏል። የእስራኤል የስለላ ድርጅት ፕሮፌሰር ፋክሪዛዴህን ለመግደል ያቀደው ከአስር ዓመታት በፊት ጀምሮ መሆኑ ተረጋግጧል። ስለዚህ ለፕሮፌሰር ፋክሪዛዴ የሚደረገው ጥበቃ በከፍተኛ ደረጃ እንዲሆን ተወስኗል። ሞሳድ በበኩሉ ሊገድለው ሲያደባለት የነበረውን የኢራን የኒውክለር የጦር መሳሪያ ማበልጸጊያ ኃላፊ ፕሮፌሰር ፋክሪዛዴን በከፍተኛ ትጋት እየተከታተለው ነበር። የእስራኤል የስለላ ድርጅት ኃላፊ የነበሩት N12 ከተባለው የዜና ተቋም ጋር በሰጡት መግለጫ ሞሳድ ኢራን ውስጥ ከፍተኛ መዋዕለ ንዋይ ያፈሰሰችባቸው ኢራናውያን ሰላዮች አሏት። ሞሳድ በኢራናውያንና በእስራኤል ሰላዮቹ እየተረዳ የስምንት ወራት ዝግጅት ሲያደርግ ቆየ። የፕሮፌሰሩ መውጫና መግቢያ ሰዓት፣ አዘውትሮ የሚጠቀምባቸው መንገዶች ተጠኑ። ግድያውን ለመፈጸም ያስፈልጋሉ የተባሉት የጦር መሳሪያዎች በተለይም ድግን መትረየሱ እየወላለቀ ትናንሽ ዕቃ እየመሰሉ ወደ ኢራን ገቡ። ለግዳጅ የሚውሉት መሳሪያዎች ከተገጣጠሙና ፕሮፌሰሩን ለመግደል አመቺው ቀን ከተወሰነ በኋላ በአብሳርድ መንገድ ከቴህራን 40 ኪሎ ሜትር በምትርቀው ኒሳንቲና ቀበሌ አንድ ኒሳን ፒካፕ መኪና ቀድሞ ደረሰ። ከ150 ሜትር ርቀት ላይ በመንገድ ዳር የቆመው ኒሳን ፒካፕ ከኋላው ሸራ ለብሷል። በሸራው ውስጥ ቤልጅየም ሰራሽ የሆነው ድግን መትረየስ ተጠምዷል። ያ መትረየስ አሰራሩ ከሌሎች መትረየሶች የተለየና
ዘመናዊ የቴክኖሎጂ መሳሪያዎች የተገጠሙለት ነበር። ላው ላይ ካሜራ ተጠምዶለታል። እንዲተኮስ የሚያዘውም በሳተላይት የሚታገዝ የሩቅ ርቀት መቆጣጠሪያ ነው። የሳተላይት የሩቅ ርቀት መሳሪያውን የሚቆጣጠረው ከኢራን ውጭ ያለ ቡድን ነው። ጁስ ክሮኒካል ግን ቡድኑ ያለው እዛው ኢራን ውስጥ ራቅ ካለ ቦታ ሆኖ ነው ይላል። በጠመንጃው ላይ የተተከለው ካሜራ የፋካርዜድህን ፊት እንዲያነብ ሆኖ ፕሮግራም ተደርጓል። አርቲፊሻል መረጃ አቀናባሪ ፕሮግራሞችም ተገጥመውለታል። ከሳተላይት መረጃ የሚላክለት ካሜራ በተሰጠው መረጃ መሰረት የኢላማውን ፊት ሲያነብ መተኮስ ይጀምራል። ፒካፕ መኪናው ቦምብም ተጠምዶበታል። የፕሮፌሰር ፋካርዜድ መኪና ከኢላማ ውስጥ ሲገባ በመትረየሱ ላይ ያለው ካሜራ በተገጠመለት ፕሮግራም መሰረት ፊቱን አነበበ። ወዲያው ጥይት ተተኮሰ። ፕሮፌሰሩ መኪናውን አቁሞ በሩን ሲከፍት ከኋላው ተተኮሰበት። ሶስቱም ጥይቶች ጀርባው ላይ አረፉ። ኢላማውን ብቻ እንዲመታ ሆኖ የተዘጋጀው መትረየስ በ25 ሴንቲሜትር ርቀት ያለችውን ሚስቱን ጨርቋን እንኳን አልነካትም። ከሶስት ደቂቃ በኋላ በፒካፕ መኪና ላይ የተጠመደው ፈንጂ ፈንድቶ መትረየሱንም መኪናውንም እንዳልነበሩ አድርጎ አወደማቸው። የቦምቡ መፈንዳት አንድም ገዳዎቹ የተጠቀሙበት ቴክኖሎጂ እንዳይገኝ ለማድረግ፣ አንድም ግርግር ፈጥሮ ታጥቂዎቹን ለመሰወር ጊዜ እንዲያገኙ ነው ተብሎ ተገምቷል። ከደቂቃዎች በኋላ የደረሰው የኢራን የጸጥታ ኃይል አካባቢው ሲደርስ አንድ በጥይት የተበሳሳችና ሌላ በፈንጂ የወደመውን ፒካፕ ብቻ ነበር ያገኘው። ከፕሮፌሰሩ ጋር ቁጥራቸው በእርግጠኝነት ያልተነገረ ግን እስከ 3 የሚደርሱ ጠባቂዎቹ መገደላቸውን፣ በጠቅላላ 13 ጥይት መተኮሱን፣ በቀለሁ ላይ ባደረገው ምርመራም ጥይቶቹ በእስራኤል ጥይት ፋብሪካ የሚሰሩ መሆናቸውን ማረጋገጡን የኢራን የደህንነት ሚኒስቴር ወዲያው መግለጫ ሰጠ። በዚህ መንገድ ለኢራን የኒውክሌር ግንባታ ኃላፊውና ከፍተኛ ተስፋ የተጣለበት ፕሮፌሰር ፋክሪዛዴ ሕይወቱ ተቀጠፈ። ሞቱ ለኢራናውያን እጅግ አስደንጋጭ ሆነ። ቁጣና የበቀል ስሜትም ፈጠረ። እስራኤልም በሁኔታው ሰግታ በየሀገሩ ያሉ ኤምባሲዎቿ በተጠንቀቅ እንዲጠብቁ ስታስጠነቅቅ፣ የተባበሩት መንግስታት ድርጅት ኃላፊዎችና የአንዳንድ ሀገር መሪዎች ተረጋጉ፣ በእርጋታ አስቡ የሚል ስጋታቸውን በተለመደ ተማጽኖ ሲያቀርቡ ሰነበቱ። የፕሮፌሰር ፋክሪዛዴ መገደል እዛው ኢራን ውስጥም የህዝብ ጥያቄና የእርስ በርስ መወናጀልም ቀስቅሷል። በህዝቡ ዘንድ በአክብሮትና በስስት በሚታየው ፕሮፌሰር ላይ ግድያው እንዴት ሊፈጸም ቻለ? እንዴት ጥቃት ያደረሱበት አንዳቸውም ሳይያዙ ቀሩ? እረ እንዴት ሆኖ ያን ያህል የጦር መሳሪያ ሀገር ቤት ሲገባ የሚቆጣጠር ጠፋ? ኢራን ውድ ሰዎቿን ያውም በሀገር ውስጥ ለመጠበቅ የማትችል ሆናለች ወይ? የደህንነት ሚኒስቴርና IRGC የተሰኙት የጸጥታ ኃይሎች ይህ ሁሉ ሲደረግ እንቅልፋቸውን ሲለጥጡ ነበር ወይ? የሚሉ የማያስተኙና የማያስቀምጡ ጥያቄዎች ከህዝቡም ከሹማምንቶቹም ዘንድ ተነሱ። በኢራን ሁለት ተቋሞች የሀገሪቱን ጸጥታና ደህንነት ለመከታተል ኃላፊነት ተሰጥቷቸዋል። አንደኛው የመረጃና የደህንነት ሚኒስቴር ሲሆን ተጠሪነቱ ለፕሬዝዳንቱ ነው። የሀገሪቱን የውስጥና የውጭ ደህንነት ይከታተላል። ሌላው IRGC የሚባለው ሲሆን በአብዮታዊ ክብር ዘብ ስር የተደራጀ ነው። ተጠሪነቱም ለኢራን እስላማዊ አብዮቶች ከፍተኛ ምክር ቤት መሪ ነው። አብዮታዊ ጋርዱ የፕሬዝዳንቱን፣ የሳይንቲስቶችን፣ የዳኞችን፣ የአፈጉባኤውን ከነ ምክትሎቻቸውና የተለየ ትኩረት የሚሰጣቸውን የውጭ ዜጎች ጥበቃ የማድረግ ኃላፊነት ተሰጥቶታል። የእስላማዊውን አብዮታዊ ከፍተኛ ምክር ቤት መሪን ካሚኒንና ቤተሰቦቻቸውን፣ የቢሮአቸውን ሠራተኞች የመጠበቅ ኃላፊነቱ የተሰጠው ክፍል አልአሚር በሚል ስም ይታወቃል። አልአሚር በቀጥታ የሚታዘዘው በከፍተኛው መሪ ካሚኒን ሲሆን አብዮታዊ ጋርዱ የሚመራው በእርሳቸው ነው። አብዮታዊ ጋርዱ ከ10,000 እስከ 15,000 በሚደርሱ ታጣቂዎች የተደራጀ ሲሆን የእስላማዊው አብዮት ዋና ዘብ ተብሎ ይታመንበታል። ታዲያ ለፕሮፌሰር ግድያ ተጠያቂው ማን ሊሆን ነው? በፕሮፌሰሩ ሳይንቲስት ላይ በከፍተኛ ደረጃ የግድያ እቅድ መኖሩን
የደህንነት ሚኒስቴር ደርሶበት ለሚመለከተው የጥበቃ ክፍል ማስተላለፉን አረጋግጧል። በኢራን ሳይንቲስቶች ላይ በየጊዜው የግድያ ጥርጣሬ ስለሚደርስ አብዮታይ ጋርዱ የደህንነቱን ጥቆማ በተለየ ትኩረት አልተመለከተውም። የከፍተኛው ምክር ቤት መሪ ጭምር ለፋክሪዜድ ከፍተኛ ጥንቃቄ እንዲያደርግ መንገራቸውም ተረጋግጧል። እንዲያ ከሆነ የጥበቃ ተቋሙ አስፈላጊውን ጥንቃቄ ለምን አላደረገም ተብሎ ጣት ተቀሰረበት። ነገር ግን አብዮታይ ጋርዱ የኢራን እስላማዊ አብዮት ካቆሙት ሶስቱ ምሰሶች አንደኛው ነው ተብሎ የመጨረሻውን ስልጣን በያዘው የከፍተኛው ምክር ቤት ስለሚታመን ተጠያቂ ሊሆን አልቻለም። የከፍተኛው እስላማዊ ምክር ቤት አብዛኛውን የደህንነት ሚኒስቴር ስራ እየቆረሰ ለአብዮታይ ጋርድ ይሰጠው ስለነበረ በሚኒስቴሩና በጥበቃ ተቋሙ መካከል መናናቅ ተፈጥሯል። እንዲያውም በአንድ ወቅት የደህንነት ሚኒስቴሩ ኃላፊነት እየተሸረፈ ለአብዮታዊው ጋርድ ሲሰጥ የደህንነት ሚኒስትሩ ከፍተኛ መሪያችን ሼህ ሆምኒ የሚፈልጉ ከሆነ ኃላፊነቱን ለአብዮታዊው ጋርድ ለማስረከብ ፈቃደኛ ነኝ ብለው የብስጭት ንግግር እስከማድረግ ደርሰዋል። እነዚህ አሰራሮች በፈጠሩት ክፍተት የፕሮፌሰሩ ህይወት አደጋ ሊወድቅ መቻሉን የሚያምኑ ብዙዎች ናቸው። የደህንነት ሚኒስቴሩም የጦር መሳሪያዎቹ ሲገቡ ባለመቆጣጠሩና የኢራን ጠላቶችን ለመከታተል ባለመቻሉ ለፕሮፌሰሩ መገደል ክፍተት የፈጠረ መስሎ ታይቷል። የጦር መሳሪያው ሲገባ እነማን እንዳስገቡት አልተከታተለም። አደጋው ከደረሰ በኋላ መሳሪያ የተጫነበት ኒሳን ፒካፕ ባለቤቱ ሲመረመር በውጭ ሀገር በሚኖር ሰው ስም የተመዘገበ ሆኖ ተገኝቷል። የደህንነት ክፍሉ ግድያው ከተፈጸመበት ጀምሮ የኢራንን መውጫና መግቢያዎችን በሙሉ ዘግቶ ሙሉ ፍተሻ ሲያደርግ ሰንብቷል። ጠረጠርኳቸው ያላቸውን አስሬያለሁ ብሏል። ግን 20 ይሆናሉ የተባሉት የድርጊቱን ፈጻሚዎች ሊይዛቸው አልቻለም። በፕሮፌሰሩ ግድያ ኢራን የነበራትን መልካም የጥበቃ ስም ፈትኖባታል። ለካ እንደሚወራላት ያለች አገር አይደለችም ተብላለች። ለጠላቶቿ ለእስራኤል ግን ከፍተኛ የሞራል ልቅና ሰጥቷቸው ማንም የትም አያመልጠንም እስከ ማለት ደርሰዋል። የፕሮፌሰር ፋክሪዜድ ከገዳኝ ማን ሊሆን እንደሚችል ማንም አልተጠራጠረም። ሞሳድ ድርጊቱ እንደተፈጸመ እስራኤል እጅ የለበትም የሚል መግለጫ እየሰጠች ግን እኮ ለሽብር ተግባር የሚሰራ ሰው ነው እያለች ወቀሳዋን ታስተካክካለች። ኢራን እስራኤልና አሜሪካ በትብብር እንዳደረጉት አልተጠራጠረችም። በየሀገሪቱ የተደረጉት ሰላማዊ ሰልፎችም የአሜሪካንና የእስራኤልን ባንዲራ በማቃጠል የተከናወኑ ነበሩ። ኢራን አሜሪካንን ለመጠርጠር ያበቃትም ከስምንት ወራት በፊት የአብዮቱን የክብር ዘብ መሪ ጀነራል ሳልማኒን ኢራቅ ውስጥ በድሮን ጥቃት በመግደሏ ነው። ፕሬዚዳንት ትራምፕም ፕሮፌሰር ፋክሪዜድህን ማስገደል የሚያስከትለውን ውጤት ለሕግ አማካሪዎች ማማከራቸውንና አማካሪዎቹም አደገኛ ነው፣ በኃይል እርምጃ ማስወገድ አይገባም እንዳሏቸው ተሰምቶ ስለነበረ ለመጠርጠር በቂ ምክንያት አላት። በኋላ እንደተረጋገጠው ግድያውን ከመጀመሪያው እስከ መጨረሻ ያከናወነችው እስራኤል ናት። ለአሜሪካም የተወሰነ መረጃ ከመስጠት ያለፈ ዝርዝሩን አላሳወቀችም። እስራኤል ፕሮፌሰሩን ለመግደል ያቀደችው ከአስር ዓመታት በፊት ነበር። በአስር ዓመታቱ ውስጥ ፕሮፌሰሩን ለመግደል ባትችልም በኢራን የኒውክለር ግንባታ ፕሮግራም እየተሳተፉ ነው ያለቻቸውን ሳይንቲስቶች በተለያየ ቦታ ስታጠፋ ከርማለች። በመመረዝ በሞተረኞች በጥይት በማስመታት የፊዚክስና የኬሚስትሪ ጠበብቶቹ የነበሩትን እነ ፕሮፌሰር ማጅድን፣ እነ ፕሮፌሰር አሊ መሐመዲንና ሌሎችንም በስለላ ድርጅቱ ሞሳድ በኩል አስገድላቸዋለች። የፕሮፌሰር ፋክሪዜዴ ስም በሞሳድ የስለላ ድርጅት የጥቃት መዝገብ መስፈሩን እስራኤል ድብቅ አድርገው አታውቅም። አንድ ጊዜ ሞሳድ በጥብቅ ከሚጠበቀው የኢራን የኒውክለር መዝገብ ቤት በርካታ ሰነዶችን ለማሰረቅ ችሎ ነበር። የጊዜው ጠቅላይ ሚኒስትር ቤንጃሚን ናታንያሁ ስለተገኙት ሰነዶች እያስረዱ ባለበት ወቅት የፋክሪዜዴህን ስም ጠርተው ይህንን ስም እንዳትረሱት ብለው መናገራቸው
ፕሮፌሰሩ ኢላማ መሆኑን በይፋ የሚያሳይ ነበር። አንድ የእስራኤል ሹምም የኢራንን የኒውክሌር ፕሮግራምን እየተከታተልን እንዳስፈላጊነቱ እናወድመዋለን ማለታቸውም አይረሳም። እስራኤል የኢራን የኒውክሌር ባለቤትነት በመቃብሬ ላይ ካልሆነ ባይነች። ኢራን ለኃይል ማመንጫ ነው የምትለው ውሸቷ ነው፣ የኒውክሌር የጦር መሳሪያ ልታመርትበት ነውና እሰጋለሁ ትላለች። ስር የሰደደ ጥላቻቸውም ለመተማመን አላበቃቸውም። እስራኤል ፕሮፌሰሩን ለመግደል የመረጠችው ጊዜ ፕሬዝዳንት ትራምፕ ተሽረው ባይደን ሊተኳቸው ሲዘጋጁ ነው። የፕሬዝዳንት ባይደን ስልጣን መያዝ ትራምፕ ያቋረጡትን የኢራን የኒውክሌር ድርድርን ይቀጥሉት ይሆናል የሚል ስጋት እስራኤል ስላደረባት ነው የሚሉም አሉ። በማንኛውም መንገድ ቢሆን እስራኤል የፕሮፌሰር ፋክሪዛዴ ገዳይ መሆኗ ተረጋግጧል። እንዲያውም አንድ እስራኤል የደህንነት ኃላፊ የነበረ ፋክሪዛዴን በማስወገዳችን ዓለም ሊያመሰግነን በተገባ ነበር እስከ ማለት ደርሷል። ፕሮፌሰር ሞሴን ፋክሪዛዴ ማሃባዲ ባለ ትዳር ነበር፣ ልጆችም አሉት። እጅግ ጥብቅ በሆነ ጥበቃ የሚኖርም ስለሆነ በመገናኛ ብዙሃንና በአደባባይ በሚደረጉ ስብሰባዎች ብዙ ጊዜ አይታይም። ከካሜራም ይራቀ ነበር። ካሜራ በሚተከልበትም ቦታ ለንግግር አይጋበዝም። ቀላል ኑሮን እየኖረ ለሀገሩ ማገልገልን የመረጠ መሆኑን በተግባር ያሳየ ሳይንቲስት ነው። ከዛም በፊት ቢሆን ቅጠል አይበጠስ ካልደረሰ ቀኑ አይነት ሆኖ ነው እንጂ ተደጋጋሚ የመግደል ሙከራ ተደርጎበት ተርፏል። ፕሮፌሰር ፋክሪዛዴ በኒውክሌር ራዲየሽንና በኮስሚክ ሬይስ ተመርቋል። በሥራ ዓለም ከተሰማራበት ጊዜ ጀምሮ በባዮሎጂ ጥናት ማዕከል የፊዚክስ ጥናት ማዕከል ኃላፊ ሆኖ አገልግሏል። የኢራን መንግሥት እንደሚለው ለኮቪድ-19 ወረርሽኝ መድኃኒት ለማፈላለግ ውጤት ያለው ምርምር አድርጓል። በ1990ዎቹ መጨረሻ ኢራን እያበለጸገች ነው ስለምትባለው ዩራኒየም ዓለም አቀፉ የአቶሚክ ኢነርጂ ቃለ መጠይቅ ለማድረግ ጠየቀው። የኢራን መንግሥት ግን አትችሉም ብሎ ከለከለ። በዚህም የተናደዱት አሜሪካና የተባበሩት መንግሥታት ድርጅት በፕሮፌሰሩ ላይ የጉዞና የንብረት እገዳ ጥለውበታል። የሚሰራባቸው ፕሮጀክቶች ታጥፈው የመከላከያ ጥናትና ድርጅት ሲመሰረት ፋክሪዛዴ የፕሮጀክቱ መሪ ሆነ። የኢራን አቶሚክ ኢነርጂ ድርጅትንም መርቷል። በአጠቃላይ ሳይንቲስቱ ፕሮፌሰር ሞሴን ፋክሪዛዴ ኢራን እያሳደገችው ነው ለምትባልለት የኒውክሌር ግንባታ በታማኝነት ከምርምር እስከ ኃላፊነት ሰርቷል። ይህ ችሎታውና ኃላፊነቱ በጠላቶቹ ከንፈር አስነከሰበትና ጎራዴ ተሳለበት። በመጨረሻም በዚሁ ምክንያት ተገደለ። የፕሮፌሰር ፋክሪዛዴ የቀብር ሥነ ሥርዓት እጅግ ከፍ ባለ ወታደራዊ ማዕረግ ተፈጸመ። በተለያዩ መስጊዶች እያረፈ በመጨረሻ ቴህራን በሚገኘው ታላቅ መስጊድ የከፍተኛው ምክር ቤት መሪና የሀገሪቱ ፕሬዝዳንት በተገኙበት ደማቸውን እንዲወጡላቸው በሚጠይቁ ድምፆች እየታጀበ በሦስተኛው ቀን ተቀበረ። አብራችሁን ስለቆያችሁ እናመሰግናለን።